ክቡር አፈ ጉባኤ፣ ክቡር ምክትል ጠቅላይ ሚኒስትር፣ ክቡር ፕሬዝዳንት፣ ክቡራን ሚኒስትሮች፣ ክቡርት ከንቲባ፣ የተከበራችሁ የሀገር ሽማግሌዎች፣ በዚህ ስራ የተሳተፋችሁ ኢትዮጵያውያን ወንድና ሴት ልጆች፣ ከዚህ ስፍራ ውጭ የምትከታተሉን መላው የከባቢው ነዋሪዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን። ከትናንት ጠዋት ጀምሮ የጎርጎራን ፕሮጀክት አፈጻጸም ሙሉ ቀን ስንጎበኝ ስንገመግም ነው ያለ ነው። የጎርጎራ ፕሮጀክት ማለፊያ ነው፣ እጅግ ውብ ነው። ጎርጎራ እጅ በአፍ የሚያስጭን ፕሮጀክት ሆኖ ተጠናቋል። ይህንን ፕሮጀክት ለሕዝብ በቀና ሀሳብ፣ ሀገርን በማልማት ቅን ሀሳብ ቢጀመርም ያን ሀሳብ እንደ ኮንትራክተር ሳይሆን እንደ ባለቤት ተከፍሎት ሳይሆን ከገንዘቡ ተቆርሶ የእሱ ሳያንስ ወንድሞቹን አሮጊት እናቱን አሳትፎ ቃልን፣ እምነትን፣ መታመንን፣ ለሀገር መትጋትን እንዳይ ብቻ ሳይሆን በፕራይቬት ሴክተሩ ተስፋ እንድጥል ያደረገኝን ወንድሜን ካሳሁንን በከፍተኛ አክብሮት ላመሰግነው እፈልጋለሁ። ካሳሁን ዛሬም ቅሪት እንዳለ፣ ዛሬም ታማኝ ሰዎች እንዳሉ፣ ዛሬም ሀገር ወዳድ ሰዎች እንዳሉ ለኔም ለወጣቶችም ማሳየት የቻልክ እድለኛ ሰው ነህ፣ እንኳን ደስ ያለህ። ዶክተር ፍስሐ ብዙ ተምሮ ብዙ አስተምሮ ብዙ ለፍቶ ይህንን ፕሮጀክት አሁን ያለበት ደረጃ እንዲደርስ አድርጓል። የዶክተር ፍስሐን ከብዙ ፕሮጀክት ማኔጀሮች የሚለየው አንድም ብር ሳንከፍለው በሀገር ፍቅር ስሜት ሀገሩን እያገለገለ ያለ ከውጭ ከመጡ ዲያስፖራዎች መካከል በታማኝነት ፍሬ የሚያፈራ ፕሮጀክት መርቶ ያሳየ ስለሆነ ዶክተር ፍስሐን እጅግ አድርጌ ላመሰግን እፈልጋለሁ። ዮሴፍ በዲዛይኑ፣ ካሌብ ኢንቫይሮንመንቱን በማሳመር፣ ሚኪ ካሌብን በማገዝ፣ እርዚቅ በመታመንና በማገልገል፣ ሌሎች ስማቸውን የማልጠቅሰው ወጣቶች በዚህ ስፍራ ላደረጋችሁት ትጋት፣ ጥረት እና ለተገኘው ውጤት በራሴና በፌዴራል መንግስት ስም የከበረ ምስጋና ላቀርብላችሁ እፈልጋለሁ። የተከበራችሁ ነዋሪዎች፣ የስራ ኃላፊዎች፣ ጎርጎራ ያስተማረን ነገር ሀገር በእጆች እንጂ በምላሶች እንደማትሰራ ነው። ሀገርን ለመስራት ጠንካራ እጆች፣ አፈር የማይጠየፉ እጆች፣ ዝናብ የማያባራቸው እጆች እንጂ በዩቱብ ተሰቅለው የሚናገሩ ምላሶች ሀገር እንደማይገነቡ ጎርጎራ አስተማሪ ሆኖ አልፏል። ሀገር በሚሰራ እጅ እንደሚገነባ ሁሉ በሚያወራው እጅ አልተፈጠረም፣ አይታነጽም፣ አይጸናም፣ አይቆይም። ሀገር ለማጽናት፣ ሀገር ለማቆየት፣ ሀገርን አስውቦ ለትውልድ ለማሸጋገር የሚሰሩ የሚተጉ እጆች ምን ማድረግ እንደሚችሉ ጎርጎራ በነበረኝ መመላለስ ውስጥ ማየት ችያለሁ። ለመጀመሪያ ጊዜ የመጣሁት ፕሮጀክቱን ለማስጀመር ነው። ያኔ ምን መልክ እንዳለው ጎርጎራን አስታውሳለሁ። ፕሮጀክቱ ተጀምሮ እስኪጠናቀቅ 17 ጊዜ መጥቻለሁኝ። በዚህ ጊዜ ሂደት ውስጥ ሁሉ ጎርጎራ ከምን ተነሳ ወዴት እያደገች እንዳለች ለማየት እድል አግኝቻለሁ። ከሁሉ ጊዜዎች አንደኛው በጣም ማስታውሰው ከቲፒኤልኤፍ ጋር ውጊያ ላይ በነበርንበት ሰዓትና ቲፒኤልኤፍ ወደ ሸዋ ሲገሰግስ እኔ የጎርጎራን ፕሮጀክት ለማየት ለመገምገም እዚህ ስፍራ መጥቼ ነበር። በወቅቱ ያኔ የውጊያው ጉዳይ የሚያስፈራቸው ሰዎች ወደ ሸዋ እየገሰገሱ ወደ ጎርጎራ አይከብድም ወይ ብለውኝ ነበር። እኔ ግን ማምነው በአንድ እጅ ውጊያ፣ በአንድ እጅ ልማት፣ በአንድ እጅ እርሻ፣ በአንድ እጅ ከተማ፣
ባንድጅ ግድብ ባንድጅ ኢንዱስትሪ እንጂ አንድ ባንድ ይያሉ ኢትዮጵያን መለወጥ ይቻላል የሚል እምነት እኔም ፓርቲም መንግስታችን ስለሌለው እዚህም ሆኖ አዲስ አበባም ሆኖ ውጊያውን እየመሩ ጎርጎራንም መምራት ያስፈልጋል። ያ ባይሆን ኖሮ ዛሬ እንዲኮራ ብለን ፕሮጀክቱን ማስመረቅ ባልቻል ነበር። ጎርጎራ ትናንት ሳየው የገባኝ ጎርጎራ ፊደል ነው፣ ጎርጎራ ድምጸት ነው፣ ጎርጎራ ምስል ነው። ጎርጎራ ፊደል ሆኖ ታሪክን ጽፏል። ማንንም ሊሰርዘው ማንንም ሊደልዘው በማይችል መንገድ ታሪክ የጻፈ ፕሮጀክት ነው። ጎርጎራ ድምጸት ሆኖ ህልማችንን በከፍተኛ ድምጽ ለህዝባችን መናገር ችሏል። ጎርጎራን አይቶ ህልማችንን መገንዘብ የማይችል ሰው አይኖርም። ጎርጎራ ስዕል ነው፣ ሐሳባችንን ላልተረዱን ግልጥ አድርጎ ያሳያል። ጎርጎራ ታሪክ ጽፎ ህልም ፈጥቶ ሐሳባችንን ገልጦ ያሳየበት ፕሮጀክት ከዚህ ቀደም ስንናገር ራያችንን ስንገልጥ ያልተገነዘቡን ያላመኑን ያልተረዱን ወንድምና እህቶቻችን ዛሬ ጎርጎራን አይተው ስራችንን አይተው ሐሳባችንን መገንዘብ ካልቻሉ በጣም ከባድ ይሆናልና ስራችን ከቃላችን ጋር ተመሳክሮ ልባችንን ገልጦ ያሳየ ፕሮጀክት በመሆኑ የሰራችሁ የለፋችሁ የዚህ ፕሮጀክት ባለቤት የሆናችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። በዚህ ፕሮጀክት ቀድም እንዳነሳሁት ታሪክና ትውልድ መስካሪ ይሆናሉ። ለህዝባችን ያለንን ህልም ያለንን ፍላጎት ጎርጎራ ለትውልድ ይገልጻል። ታሪክም እንደምታቆት ሳይዳላ ሳይዛባ ምን አይነት ህልም እንዳለን ለህዝባችን ማሳየት ይችላል። ነገር ግን የብልጽግና ህልማችን የህዝባችን ህይወት የበለወጥ ፍላጎታችን ጎርጎራ ፕሮጀክትን ብቻ በመስራት የሚከናወን አይሆንም። ጎርጎራ ብቻውን ከሆነ አይላንድ ነው። ሰው ትኬት ቆርጦ ገንዘብ አውጥቶ ጎርጎራ ብቻ ሊመጣ አይችልም። የኛ መሻት ሰውየው ካለበት ሀገር ባህር ዳር የሚያርፍ ከሆነ በውሃ እዚህ መድረስ እንዲችል የፌደራል መንግስት ተቋም የሆነው የባህር ትራንዚት ሁለት ትላልቅ መርከቦች ከ180 ሰው ያላነሰ የሚይዙ መርከቦች ገሶ በጅቡቲ መድረሳቸው ይታወቃል። በቅርቡ ተጓጉዘው ጎርጎራ ፕሮጀክት ጋር ይደርሱና በጎርጎራና በባህር ዳር መካከል የትራንስፖርት ማሳለጥ ስራውን ይሰራሉ። ለወጣቶች የስራ እድል ይፈጥራሉ። ለቱሪስቶች ምቹ የመገናኛ አውታር ሆነው ያገለግላሉ። ባህር ዳር ሲፈጥራት ውብ ናት። ውበቷን መግለጥ እንጂ ውበት መጨመርም ብዛም አይቻልም። ያም ሆኖ የፌደራል መንግስት በኢትዮጵያ ከቦሌ ኤርፖርት ቀጥሎ ትልቁን ተርሚናል እና በጣም እጅግ ዘመናዊ ተርሚናል ባህር ዳር ላይ እየገነባ ይገኛል። ከአዲስ አበባ ውጪ በየትኛውም ክልል ከተሞች የባህር ዳር ተርሚናል ሳይዝ እና ጥራት የለም እስካሁን። ወደፊት እንገነባለን፣ እስካሁን ግን የለም። ከትራንዚት በተጨማሪ በባህር ዳር ከተማ ብቻ የፌደራል መንግስት ከ33 ኪሎ ሜትር ያላነሱ መንገዶች ሁለት ቱወ የሚባለው መንገድ መሃል የግሪን ኤሪያ ያለው መንገድ እየገነባን እንገኛለን። በተለይ ከኤርፖርት ወደ ከተማ የሚወስደውን ሃይዌይ እየገነባን ነው። በቅርቡ ያስመረቅነውን ድልድይ ታስታውሳላችሁ። ባህር ዳር ላይ በዚያ ደረጃ የፌደራል መንግስት ኢንቨስት የሚያደርግበት ዋናው ምክንያት ውብ ናት። በመንገድ እጥረት፣ በኤርፖርት አለማማር፣ በሆቴሎች እጥረት ያው በቷ ሳይገለጥ እንዳይቀር ለማስቻል ነው። ከሆቴል አንጻር ይህንን ድንቅ ፕሮጀክት የሰራው ግለሰብ የዚኑ አምሳያ ታናሽ ወንድም ወይም ታናሽ እህት ባህር ዳር ጫፍ ላይ እየሰራ ይገኛል። ሆቴል ከሰራን፣ ኤርፖርት ካለን፣ መንገዶቻችን ያማሩ ከሆኑ፣ ከባህር ዳር ወደዚህ ለማምጣት መርከቦች ካሉን በቀላሉ ቱሪስቶች ወደዚህ ስፍራ መጥተው የዚህን ስፍራ ውበት፣ ታሪክ ማድነቅ ይችላሉ ማለት ነው። በዚህ እንዳይታጠሩ ጎንደር
ታሪክ ጠገብ የደጋጎችና የውቦች ሀገር መሆኑን በተደጋጋሚ ገልጫል። ያ ውብ ሀገር በመንግስታት ትኩረት መነፈግ ምክንያት ላለፉት አመታት ተዘንግቶ የቆየ ከተማ ነው። ዛሬም ጎንደር ታሪክ የሚገልጠው 100 አመታት ተሻግሮ ካልሆነ በቀር ከቅርብ ጊዜ ወዲህ ጎንደርን ጎንደር የሚያሰኙ ስራዎች እንብዛም አይታዩም። በቅርቡ ባደረግነው ግምገማ የመገጭ ፕሮጀክት ተጨማሪ 7 ቢሊዮን ብር ጠይቆን ግንባታ ስራውን ጀምሯል። ከአዘዞ ኤርፖርት እስከ ጎንደር ከተማ ያለውን መንገድ ከተቋራጭ ወስዶ የፌደራል መንገዶች ባለስልጣን እየሰራው ይገኛል። ያ በቂ ባለመሆኑ የፋሲል ቤተ መንግስት ድጋሚ በቅርቡ ስራውን ጀምሯል። ከዚህ ቀደም ጎንደር ስንመጣ እና የፋሲል ፕሮጀክት ስናስጀምር ባይቋረጥ ኖሮ ዛሬ ፋሲል ከጎርጎራ ጋር ይመረቅ ነበር። ነገር ግን ልማት በደንብ ባልተረዱ ሰዎች አልሚዎችም ባልተረዱ ሰዎች ያኔ ተደናቅፎ ቆይቶ አሁን ከህዝቡ ቀረበልን ጥያቄ እና የሀገር ሽማግሌዎች የክልሉ መንግስት ባቀረበው ጥያቄ መልሰን የፋሲል ቤተ መንግስትን እንደ ዩኒቲ ፓርክ እንደ ሃይስላሴ ፓላስ እንደ አባጅፋር ፓላስ አስውበን ለማደስ ጀምረናል። ነገር ግን ፋሲል ከተማ መሃል ያለ ስለሆነ ብቻውን ተነጥሎ እንደ ጎርጎራ መሆን ስለማይችል በፋሲል ብቻ ቢታጠር የጎንደርን ውበት ስለማይገልጥ ፒያሳን ከፋሲል ጋር አያይዘን የኮሪደር ፕሮጀክት ዛሬ በጎንደር ተጀምሯል። ይህ ከፒያሳ እስከ ፋሲል የሚሄደው ፕሮጀክት የአዲስ አበባ ከተማ ከንቲባ የኢንዱስትሪ ሚኒስተር በርካታ ባለሀብቶች አቶ ካሳሁንን ጨምሮ ባደረጉልን ድጋፍ ፒያሳን አካባቢ ጥንታዊ ምስሉንና ቅርጹን እንዲይዝ ወኮይ፣ አንፊ ቦታዎች፣ ማረፊያ ቦታዎች፣ ሽንት ቤቶች፣ አዲስ አበባ ያየነውን አይነት መብራት አግኝቶ አንድ ቱሪስት ከዚህ ጎንደር አንድ ሰዓት ነድቶ ቢደርስ ከፒያሳ እስከ ፋሲል በእግሩ መንቀሳቀስ እንዲችል የፒያሳን ጥንታዊነትና ውበት ማየት እንዲችል ከዛም አልፎ ወደ ፋሲል ሲሄድ የተያያዘ የተሳሰረ እንዲሆን አይን ለመግለጥ የጀመርነው ስራ ሲሆን ምንም አይነት ማደናቀፍ ካልገጠመን ይህንን ፕሮጀክት አንድ አመት ባልበለጠ ጊዜ ውስጥ እናጠናቀቃለን። ይህ አይን ገላጭ ፕሮጀክት የጎንደር ከተማ ከንቲባ፣ የሰሜን ጎንደር ዞን አመራሮች፣ የአማራ ክልል አመራሮች፣ የሀገር ሽማግሌዎችና ወጣቶች መገንዘብ ያለባቸው ጎንደር ላይ አንዲት ጭልፋ ማር ጠብ እናረጋለን እንጂ ጎንደርን መቀየር ጎንደርን ማልማት ብዙ ድካም ብዙ ጥረት ይጠይቃል። ይህ ስራ አይን ለመግለጥ ነው። የቀረውን ልክ ባህር ዳር ላይ ደሴ ላይ እንደሚደረገው የጎንደር ከንቲባን በጀመረው መንገድ የክልሉ ፕሬዝዳንት እየደገፉት ሙሉ ገጽታዋን የማስዋብ ስራ እንደሚሰራ ተስፋ አደርጋለሁ። የጎንደር ነዋሪዎች፣ የሀገር ሽማግሌዎች፣ ምሁራን በጣሊያን ጊዜ የተሰራውን ፒያሳ ቅርስ ብለን እየጠበቅን በልጆቻቸው የሚሰራን ስራ ማደናቀፍ ነውር ነው። ማንም ይስራው ማን ለአማራ ህዝብ፣ ማንም ይስራው ማን ለጎንደር ህዝብ፣ ለባህር ዳር ህዝብ እስከ ጠቀመ ድረስ ተባባሪና ደጋፊ ነው መሆን ያለብን። ስራ ከሆነ ጥፋት ከሆነ መከላከል ይቻላል። የፋሲል ቤተ መንግስትን፣ የፒያሳ ፕሮጀክትን፣ የውሃ ፕሮጀክትን፣ የመንገድ ፕሮጀክትን መላው የጎንደር ከተማና ነዋሪዎች እንዲደግፉ፣ እንዲያስጨርሱ፣ ከጎን እንዲቆሙ፣ እንዲጠብቁ አደራ ማለት እፈልጋለሁ። አንዴ ድሉ አመልጧል፣ ድጋሚ ካመለጠ አስቸጋሪ ስለሚሆን ጥንቃቄ ቢደረግ መልካም ነው። ለመላው የአማራ ክልል ነዋሪዎች እና በዚህ ያላችሁ የመንግስት የስራ ኃላፊዎች በድጋሚ ማስገንዘብ የምፈልገው ነገር ሀገርን ለትውልድ ማነጽ፣ ሀገርን ለትውልድ መገንባት ስንመርጥና ስንፈልግ በጣም ከበድ ከበድ ያሉ ውሳኔዎች መወሰን ይጠይቃል። እነዚያ ውሳኔዎች በወቅቱ ተቀባይነት ላይኖራቸው ይችላል። መስካሪው ታሪክ ፈራጁ ትውልድ ነው የሚሆነው። ልክ እንደኛው ድሃ ሀገር የነበራቸው ሀገር ያነጹ ሰዎች ያለፉበት መንገድ የሚያሳየው ጠንከር ያለ ውሳኔ ወስነው
ለትውልድ ዛሬ ውብ አገር ትቶ ማለፋቸው ነው። ከነዚህ ተላላቅ መሪዎች መካከል ሲንጋፖርን የሰሩ ሲንጋፖርን መሰረት የጣሉ በእነሱ አገላለጽ ፋውንዲንግ ፋደር ተብሎ የሚወሰዱት ፕሪሚየር ሊምብ ንወስድ በጣም በርካታ ተላልቅ ውሳኔዎች ወስነዋል። ከነዚህ ውሳኔዎች መካከል ጥቂቱን ለመግለጽ ፕሪሚየር ሊ ባንድ ወቅት መላው የሲንጋፖር ህዝብ እንግሊዘኛ ቋንቋን መግባቢያ ማድረግ አለበት፣ ትምህርት ቤት በእንግሊዘኛ ብቻ መማር አለብን፣ ብሔራዊ ቋንቋችን እንግሊዘኛ መሆን አለበት የሚል ውሳኔ ሲወስኑ ከፍተኛ ችግር ፈጠረ። የራሱ ባህል የራሱ ቋንቋ ያለው ህዝብ ነውና እንዴት እንግሊዘኛ ቋንቋ እንድንናገር እንድንማር ታስገድደናለ? ደሞ ይባስ ብለህ በኮሎኒ የገዙን ሀገር ቋንቋ መርጠህ እንዴት ይጭንብናል የሚል ተቃውሞ ገጥሟቸው ነበር። ሳቸው ግን ለዛሬ አይጠቅመንም፣ ለልጆቻችን ያስፈልጋቸዋል፣ አሁን ካልጀመርነው ስለማይደረጅ ተወስኗል ብሎ ስራውን ሰሩት። ከባድ ነበር በጊዜው፣ አጨቃጫቂ ነበር በጊዜው፣ አወዛጋቢ ነበር በጊዜው። ዛሬ ግን ተቀማጭዋል። ሁለተኛው ከባድ ውሳኔ ያኔ ሲጀምሩ በአገር ውስጥ ያለው ሙያተኛ በቂ ስላልሆነ ከውጭ ከየትኛውም ዓለም ብቃት ያላቸው ታለንት ያላቸው ስኪል ያላቸው ሲንጋፖርን ለመገንባት የሚያግዙን ሰዎች ከያሉበት ሀገር እናመጣለን የሚል ውሳኔ ሲወስኑ እኛ ስራ አጥተን ልጆቻችን ስራ አጥተው በምንቸገርበት በዚህ ጊዜ እንዴት ተብሎ ነው ከውጭ ሙያተኛ አምጥቼ ሀገር ሰራለው የምትለው? በዚያም ሳይንስ ትናንት በኮሎኒ ከገዙን አገራት ከእንግሊዝ ሀገር ሙያተኞች አመጣ መልሰ በከፍተኛ ደሞዝ ልታሰራብን ነው የሚል ከፍተኛ ተቃውሞ ገጥሟቸው ነበር። ሳቸው ግን ለምን ያለው ሙያ ያለው ሰው መጥቶ የኛ ልጆች ያስተማረ ካልሰራ በቀር ሀገር ማነጽና ማሸጋገር አይቻልም ብለው በወቅቱ በጣም ከበድ ያለው ውሳኔ ወሰኑ ነበር። እነዛ ሙያተኞች መጥተው ልጆቻቸውን አስተምረው ሀገር አንጸው ከመጡበት ሀገር የበለጠ ሀገር ሰርተው ሄዱ። ሶስተኛው እጅግ አከራካሪ እና አጨቃጫቂ ውሳኔ የደሞዝ ጭማሪ ነበር። ፕሪሚየር ሊ በሲንጋፖር ሙስና መኖር የለበትም፣ ሙስናን ለማጥፋት ሹመኞች ከፍተኛ ደሞዝ ተከፋይ መሆን አለባቸው የሚል ሐሳብ ያነሳሉ። እኛ ደሃ ሆነን ሳለን የአገሪቱን በጀት በሙሉ በደሞዝ ልታባክንብን ነው ወይ? ይሄ ተገቢ አይደለም የሚል ከፍተኛ ተቃውሞና ጫና ደርሶባቸው ነበር። እሳቸው ግን በቂ ተከፋይ ኮራፕሽን የሚጠየፍ በቂ ተከፋይ በእውነት የሚያገለግል ሹመኛ ካልፈጠርን በስተቀር ሀገር መገንባት አንችልም የሚል ውሳኔ ወሰኑ። ዛሬ ሲንጋፖር ኮራፕሽንን ብዛም ከማይታይባቸው ሀገራት አንዷ ነች። ነገር ግን የሲንጋፖሩ ጠቅላይ ሚኒስትር በአመት ሳይሆን በወር የሚከፈላቸው ደሞዝ ኢትዮጵያ ውስጥ አፈጉባኤው፣ ሁለቱም አፈጉባኤዎች፣ ምክትል አፈጉባኤዎች፣ ጠቅላይ ሚኒስትሩና ምክትሉ፣ ክብርት ፕሬዝዳንቷ፣ የፍርድ ቤት ፕሬዝዳንት፣ ሁሉም ሚኒስትሮች፣ ሁሉም ዴታዎች ተደምረው የእሳቸውን የአንድ ወር ደሞዝ አያገኙም። እንደዚህ አይነት ጭካኔ የተሞላበት ውሳኔ ፍሬ ቢያፈራም ለትውልድ መሰረት ቢጥልም መጀመሪያ ላይ ይጎረብጣል። የኛም ሁኔታ እንዲሁ ነው። እንስራ መሰረት እንጣል ስንል ዛሬ አታካች፣ አድካሚ፣ አሰልቺ፣ አጨቃጫቂ እንደሆነ እንገነዘባለን። ነገር ግን በዚያ መንገድ ማለፍ ካልቻል የበለጸገች ኢትዮጵያ ለልጆቻችን ማሻገር ስለምንቸገር ስለሆነ አንዳንድ ውሳኔዎቻችን ዛሬ ባንገነዘባቸው፣ አንዳንድ ሐሳቦቻችን ዛሬ ግልጥ ብሎ ባይገቡን ስራዎቻችንን እያያችሁ ተባባሪና ደጋፊ እንድትሆኑ ያለንበት ጉዞ ከፍተኛ ሪስክ መውሰድ፣ ጠንካራ ውሳኔ መወሰን፣ ተክቶ መስራት የሚጠይቅ ነው። ያን ካደረግን የበለጸገች ሀገር እንፈጥራለን። የተሰራች ፈጣሪ አድልቶ የሰራት ሀገር ናት።
በእኛ ስንፍና ለማኝ ከመትወን ተክተን ከልመና እንድንገላገል መላው ኢትዮጵያ ህዝብ ቁርጠኛና ተባባሪ መሆን ይኖርበታል። በመጨረሻም የስኬታችን ምስጢር ተናግረን የመጀመር ጀምረን የመጨረሳችን ዋናው ምስጢር የፈጣሪ አብሮነት ነው። ፈጣሪ እየደገፈን ብቻ ሳይሆን ከኛ ጋር እየሰራ ነው። ከኛ ጋር ወርዶ እየሰራ ነው። ህዳሴን ጨርሰናል። ግሪን ሌጋሲን አሳክተናል። ስንዴ አሳክተናል። ከተሞች እያሳካን ነው። በቴክኖሎጂ አስደማሚ ውጤት እያመጣን ነው። የጀመርነው ሁሉ ፍሬ አፍርቶ ለትውልድ መሰረት እንዲጥል እያደረገ ያለው የፈጣሪ አብሮነት ነው። እርሱ ከኛ ጋር እስካለ ድረስ እንሰራለን እንጨርሳለን። እሱ ሲጨርስ እኛም ለመጨረስ ግጆች ነን። ከዚያ በፊት ያሉ ከንቱ ሙከራዎች ግን ስራ ከማደናቀፍ አልፈው ውጤት ስለማያመጡ የኢትዮጵያ ህዝብ መንቃት፣ መማር፣ ማወቅ፣ መሰብሰብ፣ ማስተዋል አለበት። በተሰጠን ጊዜ ሰርተን ለትውልድ መሰረት እንድንጥል እድል በሰጠን መንገድ ተባባሪ መሆን ካልቻለ እንደ ከዚህ ቀደሙ ጊዜ ማባከን ስለሚሆን እንፍጠን፣ እንበርታ፣ እንትጋ፣ እንስራ፣ ሰላምን አብስተን እንውደድ፣ ውጤት እናምጣ። ልጆቻችንኛ ባለፍንበት አሳፋሪና አሳዛኝ መንገድ እንዳያልፉ ታሪካችን በአዲስ ገጽ እንዲጀመር የሁላችሁ ብርታትና ድጋፍ እንዳይለየን እያልኩ ፈጣሪያችን በብዙ ሰረዳን ስላሳካልን ይህን ውብ አገር ይበልጥ አስውበን ለልጆቻችን ማስረከብ እንድንችል ስላደረገን ክብር ምስጋና ለአምላካችን ይሁን ማለት ፈልጋለሁ። ክቡር ፕሬዝዳንት፣ ክቡር የጎርጎራ ነዋሪዎች፣ ከዛሬ ጀምሮ ጎርጎራ የእናንተ ነው። እንዳልነው አስውበን ጨርሰን ዛሬ አስረክበናችኋል። ከዛሬ በኋላ ያለው ጉዳይ የእናንተ ጉዳይ ይሆናል። ተመላልሰን አስቸግረናችሁ ይሆናል። ይሄ ምናልባት የመጨረሻ ጉዟችን ሊሆን ይችላል። ጎርጎራ ከእንግዲህ በኋላ እኛ እናስቸግራችሁም። ቱሪስቶችን በመሳብ በማስተናገድ ተጠቃሚ እንድትሆኑ ልጆቻችሁን ተጠቃሚ እንድታደርጉ አደራላለሁ። አመሰግናለሁ።